Mimbertube. بسم الله الرحمن الرحيم. الحمد لله على إحسانه وشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، طبتم وطاب ممشاكم وتبوأتم من الجنة مقعدا. السلام عليكم ورحمة الله وبركاته. إن شاء الله بتكتاتي بروغراماتين ورق أمو سطوتا يا الله سبحانه وتعالى يستن تلك سطوتا يالن يتلي أيونا قروتين يتنقى قرن الزهد رسنا إن شاء الله ممكتلوت بروغراموتشستم إن شاء الله يتلي أيونا قروتين يانا سنة نالن ባለፈው ፕሮግራም ያቆምንበት ነገር ረሱል ሰለላሁ ዐለይሂ ወሰለም ወስና ኸዝረጅን በስልምና አንድ ካደረጓቸው በኋላ እነሱ የጎሳነታቸው ወይንም ደግሞ የብሔርተኝነታቸው የዘረኝነታቸው ጉዳይ ድጋሜ ተነሳባቸውና ያልሆነ ነገር መስራታቸውን እናስተውሳለን። አላህ ሱብሃነሁ ወተዓላም ደግሞ ታውላይ የሚገርም ሁሌም የሚቀራ ሁሌም የሚነበብ የቁርአን አንቀጽ አውርዶ አላህ ሱብሃነሁ ወተዓላ እነዛ ሰዎች እንዲስተካከሉ አድርጓል። ረሱሉ ሰለላሁ ዐለይሂ ወሰለም እነዛ ሰዎች ካስተካከሉ በኋላ ለነዛ ሰዎች ምን ነገር ያለበትን ነገር ከተናገሩ በኋላ ረሱሉ ሰለላሁ ዐለይሂ ወሰለም አቢዳዒል ጃሂልየቲ ወአነ በይነ አዝሁሪኩም አልዋቸው። ረሱሉ ሰለላሁ ዐለይሂ ወሰለም እናንተ የመህይምና ስራ ተሰራላችሁ የመህይማንን ስራ ተሰራላችሁ እኔ በመሐከላችሁ ያለውኛል። ረሱሉ ሰለላሁ ዐለይሂ ወሰለም አለቀሱ። ሰሃቦችም በጊዜው ላይ የነበሩት ያኒ ችግር ወይንም ደግሞ ዘረኝነታቸው ብሔርተኝነታቸው አጋጣሚ ሸይጣንም ተጨምሮበት ወዚድ አላ ዛሊክ ሐማቀተ الناس የሰዎች መገፋፋት ከመሐከላቸው እንግዲህ ደካማ አለ ጠንካራ አለ አንዱ አንዱን እየገፋ ያልሆነ ነገር ውስጥ ከገቡ በኋላ አስተውሱ። እስልምና የሚያክል ወርቅ አላህ ሱብሃነሁ ወተዓላ እንደሰጣቸው ያ ወንድማማችነት ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ከመካ ወደ መዲና ሲመጡ የሰሩት ትልቅ ወንድማማችነት ማከላቸው ላይ እንዳለ ረሱል ሰለላሁ ዐለይሂ ወሰለም ያን ነገር አስተዋወሱ። ሰሃቦች ያን ነገር አስተዋወሱ። ዲን የሚባል ነገር እስልምና የሚባል ነገር ላኢላሀ ኢላላህ የሚባል ነገር በማከላቸው ላይ እንዳለ አስተዋወሱና ማልቀስ ጀመሩ ተላቀሱ። ሁሉም ሰይፋቸውን ጥለው ድጋሜ እንደ አዲስ ኢማናቸውን ጀደዱ ማለት ነው። ኢባደላህ ምናልባት ያ የቁርአን አያ የወረደው ለኡስና ለኸዝረጅ ብቻ ነው ብለን ልናምን አይገባም። ረበማ ሰበቡ ኑዙል ያ ቁርአን አያ የወረደበት ምክንያት ይሄ ክስተት የሚሆን እንጂ ዛሬ እኛ ለምንኖረው ኑሮ ዛሬ እኛ ለምናደርጋቸው እያንዳንድ ድርጊቶች አላህ ሱብሃነሁ ወተዓላ እነዚህ አያዎች በመሐከላችን ላይ ዛሬ ማሉ። ረሱሉ ሰለላሁ ዐለይሂ ወሰለም ዛሬ በመሐከላችን ባይኖሩም ረሱሉ ሰለላሁ ዐለይሂ ወሰለም ፍቶ ያለፉት ነገር አለ። አላህ ሱብሃነሁ ወተዓላ ያስቀመጠልን ቁርአን አለ። እናንተ እኮ ከኔ በኋላ ምን ማተሆኑም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም ማን ተመስክቱም ቢሂማ በነዛን ሁለቱን ነገሮች ከያዛችሁ ምንም ነገር አትሆኑም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ኪታቡላሂ ወሱነቲ ያአላህ ሱብሃነሁ ወተዓላ ኪታብ ቁርአንን በመሐከላችን ላይ ያለው ግማሾቻችን ዛሬ በልቦናችን ይዘነው ምናነበነበው ቁርአንና የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ በመሐከላችን ይያለ ምንም ነገር አንሆንም ወደዛ ለነመለስ ይገባል አንድነታችንን ልናጠነክር ይገባል ማለት ነው። ይሄንን ስራ ነው ሰሃቦችም ሲሰሩ የነበሩት። ከዛ በኋላ ምናልባት እኛ ዛሬ ላይ ሌላ ነገር እናስብ ይሆናል በዘረኝነት በጎሳነት በተለያየ ሁኔታዎች እስልምና ላይ ደረጃ የሚሰጥ ቢሆን ኖሮ ለቢላል ኢብኑ ረባህ ያዛንነት ስልጣን አይሰጠውም ነበር። ቢላል ኢብኑ ረባህ كان مؤذن رسول الله صلى الله عليه وسلم የረሱል صلى الله عليه وسلم مؤذن ነበር ቢላል ኢብኑ ረባህ። ቢላል ኢብኑ ረባህ ሰዎች በሙሉ በተኙበት ሰዓት በዛ በድግድግ ጨለማ ተነስተ ሰዎችን ወደ ሰላት የሚጠራ ትልቅ የሙአዚንነት ማዕረግ የተሰጠው ጥቁር ሀበሻ ባሪያ عباد الله الله سبحانه وتعالى كذا كبارنت قنبر سراوطوت يمؤذننتن تلقنت يمؤذننتن ما ارق ستو اند كلر اند غوسا وينم اند بهرتنينت بيون نورو بلال بن رباح ينن بوتا ياغنيو نبر واما
አላህ ሱብሃነሁ ወተዓላ ዘን ረሱል ሰለላሁ ዐለይሂ ወሰለም ዘን ሙስሊሞችና በእስልምና የሰው ልጅ የሚመዘንበትና ወንበር የሚሰጠው ቦታ ላይ የሚቀመጠው አቅል ነው ያላህ ሱብሃነሁ ወተዓላ ፍራቻ ነው ኺላፋ የሆነ ቦታ ላይ ሲሰጠው የሆነ ሰው ይሄ ሰው ይሄን ሐቅ መወጣት ይችላል ወይስ መወጣት አይችልም የሚባለው ነገር እየታየ ነው ማለት ነው ይሄ ነገር የሚደረገው ኢባደላህ ለዛ ሲባል ነው እስልምና እኮ ያ ሰዎችን የተበሰበው ነው ይባላል ቢላል ኢብኑ ረባህን ከሐበሽ ሱሂብን ከሩም ሰልማን الفارسين ከፈርስ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ከቁረይሽ ከአረብ አንድ ላይ የተበሰበው እስልምና ነው ይሄ እስልምና አንድ እንድንሆን የሚያዘን ወንድማማቾች እንድንሆን የሚያዘን ማለት ነው አላህ Subhanahu Wa Ta'ala በቁርአን ላይ በተለያዩ ቦታዎች ላይ ሙእሚን እንድንሆን በዛ ላይ ደግሞ በተጨማሪ ለአላህ ብለን የምንዋደድ ብርቅዬ ሰዎች እንድንሆን አላህ Subhanahu Wa Ta'ala ያዘናል ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ይነግሩናል ምናልባት ረሱል ሰለላሁ ዐለይሂ ወሰለም ወደዛ ጥሪ ይጠሩናል الله سبحانه وتعالى وسارعوا الى مغفرة من ربكم الى الله ودي الله سبحانه وتعالى اذنت تشاكلوا لنا يا الله سبحانه وتعالى اذنت مندنو وجنة عرضها السماوات والارض وعدت للمتقين انزا الله لم يفروا سوتك تزغاجت يا تي جنات عليكنا ودزات جنة تشاكلوا لنا الله سبحانه وتعالى رسول صلى الله عليه وسلم دغمو بحديثاتو لا يملسيلونا مليلونا والله لن تدخلوا الجنة ጀነትን አትገቡም ይላል ያ አላህ ጀነት አንገባም አሁን አትገቡም ይላል ረሱል ሰለላሁ ዐለይሂ ወሰለም ምን እስክትሆኑ ድረስ والله لن تدخلوا الجنه حتى تحابوا الله والله لن تدخلوا الجنه ጀነትን አትገቡም ይላል ረሱል ሰለላሁ ዐለይሂ ወሰለም حتى تحابوا እስክትዋደዱ ድረስ حتى تحابوا እስክትዋደዱ ድረስ እሺ እንዴት ነው የምንዋደደው ያ ረሱል አላህ اولا ادلكم على شيء اذا فعلتموه تحاببتم استلام ملائكته الى الرسول امين صلوات ربي وسلامه عليه تركنا على محجه البيضاء ليلها كنهارها من جل ما يليبت برهانا ما يهون ميدال ان رسول امين صلوات ربي وسلامه عليه تونيد اولا ادلكم ለአምላክታችሁ ይላል ረሱል ሰለላሁ ዐለይሂ ወሰለም አለ ሸይን اذا فعلتموه تحاببتم يعني النገር የምታደርጉ ከሆነ በመሐከላችሁ ፍቅርና ውዴታን የሚጨምረውን ነገር ለአምላክታችሁ ይላል ረሱል አሚን ሰላተ ረቢ ወሰላሙ ዐለይሂ وبعد ذلك بلا يا رسول الله اونا ملائكتون افشوا السلام بينكم ومحكلاتكم سلامتان ابو يقال رسول صلى الله عليه وسلم والله سلامتان ابو يقال رسول صلى الله عليه وسلم سلامتان منا بذا كونه بمحكلاتين يالو فكر እየጨመረ ይሄዳል ዱዓ ብለናል አይደል ቅድም ዱዓ በመሐከላችን ላይ ፍቅር እንዲጨምር ምን እንዲሆን ረሱል ሰለላሁ ዐለይሂ ወሰለም ያመለከቱበት ነገር ነው እኛ ያንን ምን ጠይቀው አላህ ሱብሃነሁ ወተዓላ ይሄ ስብስብ መሆናችንን ብዙ መሆናችንን ምናሳይበት ነገር ነው ረሱል ሰለላሁ ዐለይሂ ወሰለም ያመለከቱን ነገር ማለት ነው በተመሳሳይ ሁኔታ በመሐከላችን ሰላምታን ማብዛት ተርፎ አልፎ አልፎ ተርፎ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው አሰላሙ ዐለይኩም ሲል አንድ ሰው السلام عليكم سين 30 صواب ያገኛል ورحمه الله سيجمر 30 صواب ያገኛል وبركاته سيجمر 30 صواب ያገኛል 30 اجر ያገኛል ይሄ ትሩፋት እስኪ ኖሮ ድረስ ወንድማማችነታችንን የሚያጠናክር ፍቅራችንን የሚያጠናክር ነገር ይሄን ያህል ደረጃ እስኪ ኖሮ ድረስ رسول صلى الله عليه وسلم ያመላክቱ ነው እንደዚህ አይነት ነገር جبريل عليه السلام رسول صلى الله عليه وسلم ጋር መጥቶ ምክሮችን ይመክራቸዋል ሳህል ኢብኑ ሳዒድ ሳዒዲ የሚባል ሰሃባ ልክ እንደዘገበው ረሱል ሰለላሁ ዐለይሂ ወሰለም ይመጣና ይዘግባቸዋል አህበ መን ሽኢተ ፈኢነከ ሙፋሪቁ የፈለከው ሰው ውድድ ያንን የወደድከው ሰው ትልየዋለ ነዓም የወደድከው ሰው ትልየዋለ ወላኪን አዱንያ ቀሲራ ዱንያ ማለት እቺ ምን ኖርባት ዱንያ ትንሽ ነች ለትንሽ ጊዜ ነው ምን ኖር እቺን ምን ኖራትን ትንሽ ጊዜ አህበ መን ሽኢተ ፈኢነከ ሙፋሪቁ የፈለከው ሰው ውድድ ያንን ሰው ይትልየዋል የወደድከው ሰው ይይ ወሊዛሊክ الدنያ ትንሽ ነች እቺን ትንሽ የዱንያ ተዋደን ተፈቃቅረን ወንድማማቾች ሆነን ለአላህ ብለን ለአላህ ፊት ያንን አርሽ ጥላ የአርሽ ጥላ ለመውረስ እንዋደድ ለአላህ ብዬ ወዳችኋለሁ ሁላችሁንም ወሰለላሁ ዐላ ነብይና ሙሐመዲን ወዐላ አሊሂ ወሰህቢሂ አጅማዒን ሚንበር
منبر تيوب.